በ2014 የክረምት የአረንጓዴ አሻራ መርሃ ግብር የሚድሮክ ኢንቨስትመንት ግሩፕ አመራሮችና ሰራተኞች በሆለታ ከተማ ሆለታ የመጀመሪያ ደረጃ ትምህርት ቤት ለምግብነት የሚውሉ ችግኞችን ተክለዋል። በመርሃ ግብሩ ላይ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ችግኞችን መትከል ከማህበራዊ ኃላፊነት ባለፈም ለድርጅቱ የህልውና ጉዳይ ነው ብለዋል። ሚድሮክ ያፈራቸው ሀብቶች መሰረታቸው አረንጓዴ ልማት በመሆኑ እስካሁን ከ10 ሚሊዮን በላይ ችግኞች ተተክለዋል ብለዋል። ከማህበራዊ ኃላፊነት ውጪ የራሳችን የህልውና ጉዳይ ነው። 10 ሚሊዮኖች የሚቆጠሩ የምርት ዛፎች አሉት። ስለዚህ እንክብካቤውን ባለሙያዎችም ብዙ ስላሉን ብዙ አግሮኖሚስቶች ስላሉን ለኛ እሱ ከባድ አይደለም። በየአመቱም በየጊዜው እናደርገዋለን። ይሄንን በሆለታ ከተማ በአቅራቢያችን ስላረግነው ነው እንጂ በሁሉም ክልሎች ባሉን እርሻዎች ላይ ያንኑ እናደርጋለን። ችግኞችን መትከል ብቻ ሳይሆን መንከባከብም ያስፈልጋል ያሉት አቶ ጀማል ሚድሮክ በድርጅቱ የሚያመርታቸውን ማዳበሪያ ለተተከሉ ችግኞች ግብዓት እንዲውሉ በማድረግ እንክብካቤም ይደረጋል ብለዋል። ችግኞች ጨቅላ ህጻናት ናቸው። መንከባከብ በተለይ በበጋ ጊዜ የውሃ ጥማት ያጋጥማቸዋል። ያንን መንከባከብ ከህብረተሰቡ ይጠበቃል። ሚድሮክ እዚህ አካባቢ 3 እርሻዎች አሉት። የተፈጥሮ ማዳበሪያ እናመርታለን። እዚህ አካባቢ ብዙ የእርሻ ባለሙያዎች አሉ። ስለዚህ ለኛ ቀላል የሚያስፈልገውን እንክብካቤ ማድረጉ ጥሩ ነው። እንደ ሆለታ አይነት ቦታ ደግሞ ከፍተኛ የዝናባማ ቦታ ስለሆነ ብዙ የዝናብ እጥረት የለውም። ዋናነት ችግኞቹ ከውጭ አደጋ መንከባከብ ነው። እንዳይቀረጠፉ እንዳይጨፈጨፉ ማድረግ ነው። የማዳበሪያ እንክብካቤ እናደርግላቸዋለን። በችግኝ ተከላ መርሃ ግብሩ የተሳተፉ የሚድሮክ ሰራተኞች በበኩላቸው ችግኞችን በመትከል የተስተካከለ የአየር ንብረት ያላት ሀገርን ለትውልድ ማቆየት የሚገባ በመሆኑ ከመትከል ባለፈ የጽድቀት መጠናቸውንም እንከታተላለን ብለዋል። አትክልቶቹ ወይም ዛፎቹ ኦክሲጅን ለኛ ይሰጡናል፣ እኛ ደግሞ ካርቦን ዳይኦክሳይድ ለነሱ እንሰጣለንና የማይለያይ ግንኙነት ነው ያለን። ስለዚህ እዚህ ትምህርት ቤት ደግሞ በመደረጉ ተማሪዎቹ ንጹህ አየር እየተነፈሱ ትምህርታቸውን በደንብ እንዲከታተሉ እንክብካቤም እንዲያደርጉላቸው ይሆናል ማለት ነው። ዛፍ የሌለበት ቦታ ለምሳሌ ድርቅ ነው የሚያመጣው። ዛፍ ያለበት ቦታ ደግሞ የዝናብ እንትኑ በጣም ከፍተኛ ነው የሚሆነው እና ለትውልድ የሚያስቀጥለው ዛፍን በመትከል ጥሩ ነገር እየመጣ እንንከባከባለን ብዬ አስባለሁ። እንደምታዩ ዛሬ በህብረት ነው ወጣን ችግኞችን እየተከልን ያለ ነው። ይህን ችግኝ መትከል ብቻም ሳይሆን መንከባከብም የኛ ግዴታ ነው። ይህንን ችግኝ ተንከባክበን ወደ ትውልድ ማሳለፍም ደግሞ የኛ ግዴታ ነው። ይሄ እንደምታዩ ያው የምግብ ነው፣ አቮካዶ ነው። አቮካዶ ደግሞ ያው ዛሬ ተክለም መሄዱን ብቻ ሳይሆን ፍሬ አፍርቶ እስኪሰጥ ድረስ መንከባከብ ግዴታችን ነው። ችግኝ መትከል ማለት ያው ልማት ማለት ነው። ልማት ደግሞ ለትውልዱ ከትውልድ ወደ ትውልድ የሚሸጋገር ጥሩ ነገር ነው። በሌላ በኩል የሚድሮክ ኢንቨስትመንት ግሩፕ አመራሮችና ሰራተኞች በዚሁ በሆለታ ከተማ በኢትዮ አግሪሴፍት ስር የሚተዳደረውና በ28 ሄክታር መሬት ላይ ያረፈውን የሆለታ የአበባ እርሻን ጎብኝተዋል። የአበባ እርሻው ለሀገሪቱ የውጭ ምንዛሬን በማስገኘት ረገድ አበርክቶ የላቀ መሆኑን በጉብኝቱ ተመላክቷል።